አንድ ሰው አያለው ውጊያ ይበዛበት ሰው አያለው ውጊያ ይበዛበት ሰው እና ነገሮች ሁሉ የሰውም የምንም ጥምም የሚልባቸው የሚልበት ሰው አለ ወጣት ልጅ ነው ማየው እና አንድ ነገር አያለው በመንፈሴ የሆነ አንገቱ ላይ የሆነ ጌጥ ነገር አድርገዋል የሆነ የኢትዮጵያ ባንዲራ የሚመስል ነገር እንደዚህ እንደ ገመድ የተገመደ ነገር አያለው እንደ ተገመደ ነገር አያለው ባንዲራ የሚመስል ነገር አንገቱ ላይ አያለው የእግዚአብሔር መንፈስ ይናገረኛል ወጣት ወንድ ነው የጌታ መንፈስ ይናገረኛል ወጣት ወንድ አያለው እስቲ ቆም እሺ ሂጂልኝ እሺ አንገት ላይ ያለውን አውጣ በቃ አያችሁ ሁሉ ነገር ጥምም ይልብሃል ግራ ይገባሃል እውነት ነው ከሰዎች ጋር ሁሉ አትስማማም ላንተ ታዲያ የሚያስፈልግ ሞገስ አይደለ አሜን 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 ሃሌሉያ እያየሁት እኮ ነው ይታየኛል እያየሁት ነው እና ከሰዎች ጋር ግጭት የሚገርም ነገር ጥምም ይልብሃል ሁሉ ነገር ይጠምብኛል ሁሉ ነገር አንተ ስትደርስ ሌላው የሚሳካው ጓደኞች የሚሳካው አንተ አይሳካም እውነት ነው ወይ ጉድ ወይ ታሪክ በሉስቲ ወይ ታሪኩ በሉስቲ ወይ ታሪክ የሚገርም ነገር ነው ምንድነው ታሪኩ የሚል ጽሑፍ ያለውኝ ስሜ ነው አሜን ኢየሱስ ደረስክልኝ አባ አያካሳ ወካሳጋ ታዳ የመወደድ ቅባት ያርፈበታል አሜን አሜን ወይ ወዳጆ በሉስቲ አባቴ ነው በብዙ የተከዳ ነው መልካም ያረክላቸው ሰዎች እንኳን ይጣመሙብሃል እውነት ነው እግዚአብሔር ሰው ወይ ጉድ ያባተ ስም ነው ከዚህ በኋላ ወዳጅ ያደርጓል ሰዎች ተቀላለ አሜን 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 አባዬ ያ ጋና ሳዳጋንታካ ዛሬ አጥንታችሁ ላይ ተቀርተ ነብያለሁ የሚገርማችሁ በጣም የገረመኝ ነገር ልንገራችሁ ሁሉ ነገር በእጁ ያለው እየተበተነ ነው ግራ እየገባው ነው የምትሄድበት ሁሉ እየጠፋ ነው እውነት ነው ግራ ገብቷል ከባድ የሆነ highly favored ከባድ ሞገስ ዛሬ ወረደብህ አሜን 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 ታሪኩ ከዚህ በኋላ ታሪክ ሰርቶልሃል አሜን አጨብጭቡ ሃሌሉያ ተቀመጥ አሜን እግዚአብሔር ደርሶልኛል ለኔ የደረሰ አምላክ ለሁሉም ይድረስላቸው አሜን አባዬ አመሰግናለሁ ወይ ሲላቫቻና ማሳፕላትራ ለበጀ ሴል ቴሌቪዥን ቢስ እግዚአብሔር ይውላችሁ ነገራችሁን ሲያለመልማ ያለው ነይስ ወደዚህ ኦላዴንታ አምላካችን እኮ ሁሉ ጊዜ መላእክት ከሱ ዘንድ ምን ያደርጋል ይልካል በጌታ በኢየሱስ ክርስቶስ እንደ እግዚአብሔር መልእክተኛ ሂጂ በዚህ ጋር ግቢ ኦላድ ሬሌቬጅን ቢስ ዛሬ የተበተበባችሁ ነገር ተቀላላ ይፈራረሳል አረጆቻችሁን ዘርጉት ነይ ወደዚህ ጋር ነይ ወደዚህ ፖተ ፌንት ሲላ ራካዲናማስ እሱን ነካርጊ ውስቲ አንተ እሱን ነካርገው ውስቲ ክሌቴኔስ ሰላም ላንተ ይሁን እግዚአብሔር እንደምን እግዚአብሔር መስገን ነህን ሰው እንኳን አይቼው አላቀም ማቲላ ቫጃናማስ ብዙ ነገር ስራ ላይ ሁሉ ጫና ነው ያለበት ሁሉ ተዘጋግቶብሃል እኔ ነግድ አትነግድ አላቀም ነገር ግን ማለት ነው ስራ ላይ በጣም ውጥረት አለ በጣም ሁሉ ነገር ከኪስ ምንድነው እየተበተነ ያለው በምክንያት የደገሙብህ ነገሮች አሉ አስማት የሰሩብህ ሲፈራረስ ያለው አሜን ፍቅሬ የሚል ስም ይሰጠኛል ፍቅሬ ነው ስም ዋው ምንድነው የምሰራው ነጋዴ እኔ መነገዴን እንኳን አላቀም ማቱረከጂናስ ከዲንታ መካና ማሳ
ጠላትም ሰውን ተነስቶብሃል አይደል ተነስቶብሃል አሁን እዳ በዳ ይሆንክ ነው ችግር ውስጥ እየገባ ነው አሁን በምክንያት ገንዘብ ይቺ ያለቀ ነው ፍቅሬ ማን ነው ስም ፍቅሬ ጌታሁን ሚላ ያለው ደሞ ፍቅሬ ጌታሁን ማተሲላ ራካጃይና ሴታ አንተን እኮ ታውቃለህ ከዚህ ቀን ጀምሮ ፍቅሬ ሰማኝ ሁሉ ነገር ግራ ገብቷል የምትሄድበት ሁሉ አጣሃል ነገር የሰው ፊት ሁሉ ማየት ፈርተሃል ተደብቄ ነው መጓዘው ወደ ቤት እየተበተነብህ አለ ስልክ ማንሳት እንኳን አልፈልግም ምንም ነገር ከሰው ጋር መገናኘት አትፈልግም ሁሉ ነገር እየፈራ ነው ያለው እዳህን ከፍላለሁ ይላል ጌታ አሜን ኢየሱስ የሆነ እዳዳ ያለው አሜን የሆነ እዳዳ ያለው የሰማይ አምላክ እግዚአብሔር እዳ የሚከፍልልህ እዳ አለ አሜን የሚከፍልልህ ነገር አለ የሰማይ አምላክ እግዚአብሔር እንደዚህ ይላል ከገባህበት ጉድጓድ አወጣው ይላል አሜን ከሰማይ ሲመጣ እጅ ያየሁኝ አሜን በጣም የሚገርም ነገር እየጎተተ ሲያወጣው አሜን ኢየሱስ የጌቶች ጌታ ኢየሱስ ማን ነው ስምህ ፍቅሬ ጌታሁን በቃ ጌታሁን እኮ አለ ግዛ ማለት ነው አሜን ተቶላል ቁጭ በል በቃ ዘዲንታ ካራካዲናማስ ያው በደንብ ስማኝ ማሌቴ ሲላ አራካዲንታ ዛሬ አንድ ሰው ታሪክ ተቀየረ ዛሬ የአንድ ሰው ቤት ተቀየረ የአንድ ማሳላዲና ማሳ ማቶሮሶ ዛሬ እዚህ ቁጭ ብላችሁ የቤታችሁ ታሪክ ይቀየራል በውጭ ሀገር ያሉ ልጆቻችሁ ታሪካቸው ይቀየራል ነገሮች ሁሉ ጥምም የሚልባችሁ ከዚህ በኋላ መጥመም አቆመ ሁለት ማይክ ፈልጋለሁ እዚህ አስጠጋለት እስቲ አንዱን እስቲ ገሜ ላይ አርጉልኝ እስቲ እቺ ወደ ተግጅልኝ ፔቲ ነገሮች ሁሉ ውግ ያለበት ሰው አንድ ሰው ያለው ወደዛ ጋር አንተስ ቱጋቁ ወደ ኋላ ላይ ነገሮች ሁሉ ጥበብ ውጊያ ሁሉ ነገር እየተፈጠረበት ያለ ሰው አለ ማታራሲካ ኋላ ላይ እሺ ማን ነው ያንተ ስም ገመችስ ምንድነው የስሙ ትርጉም ደስታ ማለት ነው ገመቹ የምትባል ብድግ ብለ ቆም እስቲ እዛ ኋላ ነው ያልኩት ኋላ ማን ነው ስም ገመቹ ድገማው እስቲ ገመቹ ማያ ሰክላት ላላጃ ገረበሽ እንዴ አንቺ ላይ ደግሞ አበበች ሚላ ያለውኝ ክብር ልግዝ አበበች ቆሚስቲ ማን ነው ስምሽ አበበች ታዲያ ነገር ሁሉ ግራ እየገባሽ ነው ሁሉ ነገር በቃ ለቅሶ ነው በውስጥሽ ትጮያለሽ እናቴ ሳካቶ ያው እሳት ሲገባ ያለው በልሳን ተናገሪ እስቲ አሜን ሃሌሉያ ፓወር ገባ ረናቶ ሳበራ ናንዱ እሳት አየው ረናቶ ሳበራ ናንዱ እሺ አሜን ኢየሱስ እስቲ ጀሪዮ አሜን አባ ጀሪዮ አሜን ጠብቋት አሜን ጠብቋት እሳት እየመጣ ነው መቆም እስከመችል እንደ ሰካራም ኢየሱስ ፓወር ሳበራ ናንዱ ረናቶ ሳበራ ናንዱ አሜን ኢየሱስ አሜን አባ ይበቃኛል ከዚህ በኋላ ነገርሽ ማበብ ጀምሯል መለምለም ጀምሯል የእግዚአብሔር መንፈስ ይሄን ያሳየኛል ገመቹ ሁሉ ነገር ግራ እየገባ ነው ውጊያ አለብህ እውነት ነው በጣም የሚገርም ነው የሚገርም ነገር ነው የጌታ መንፈስ ይናገረኛል አንተ አቤት ገመቹ ማለት ደስታ ማለት ነው እሱ አንተ ግን ተስፋ እየቆረጥክ ነው አሜን በብዙ ውጊያ ውስጥ ነው ያለው
ታዝናለህ በጣም የሰማይ አምላክ እግዚአብሔር ከዚህ በኋላ ታሪክን ቀይራል ይላል አሜን ድልድይ ቀጥሞ ሲያሻግረው ያለው አሜን ተቀመጥ ማቬንቴስ ካራቴስ ለብራዳ ዘመዶቻቸውን ሳይቀር በዚህ ጋር እዛ ጋር ጠላት ውጊያ ላይ ነው ያለው አዎ ትክክል ሁሉ ግራ እየገባ ነው ትክክል ከእግዚአብሔር ዘንድ እርዳታ ትፈልጋለህ በጣም ፈልጋለሁ ይኸውልህ ቤተሰቦችን ሌሎችም ወንድም የለ ምን የለ ዛሬ እግዚአብሔር ይፈታል አሜን ሁሉ ግራ እየገባ ነው አሜን ጤና ላይም ሆነ ስራ ላይ ነገርም ውጊያ ነው ያለው ባክ እግዚአብሔር ሰው ባክ ይንካኝ እያልክ ነው ጽፌን የመጣሁት እንደውም ዛሬ ጽፋል እርዳው ነው ማን ነው ስምህ እርዳው ጋረደው ደሞ ሚላ ያለው አባቴ ነው ሁሉ ነገር እየተበታተነ ግራ እየገባ ነው የሰማይ አምላክ የእግዚአብሔር እርዳታ እጅህን ይዞ ቀርቦ ሲያቆማል አሜን ለክሶ እንባ ብቻ ነው የጻፍከውን አንብበው እስቲ አምላኬ ይህን ቀን የኔና የቤተሰቦቼ አድርግልኝ በእኛ ላይ ቃል ይውጣ ብዬን የጻፍኩት በእኛ ላይ ቃል ይውጣ በቤት ላይ ቃል ወጥቷል ጨለማው በብርሃን ተለውጧል አሜን ሁሉ ነገር እየተበተነ ነው ባዶ ይሆንክ ነው ከዚህ ቀን ጀምሮ ግን ነገርን ገልብጫለሁ ይላል አሜን ሌላው ቤት ውስጥ ፈውስ ገባ አሜን ክብር ለእግዚአብሔር ይሁን አሜን ሌ ሎ ያ ሌ ቀልድ መስሎኛል ሚል ድምጽ ሲሰማ ቤቢዬ ምን ሆንክ አውቀ ነው አይደል ስለው ዞር ብዬ ሳየው ሪሞቱን በአንድ እጁ እሱ ወደ ኋላ ወድቆ አንድ እግሩ ወደ ላይ ሆኗል ልጄ ሞተ ቶሎ ድረስ ይያልኩኝ ዘይት እና ውሃ ላይ ያደርጋለሁ እዛ ሲያደርግን መግባት ያለበት የከፍተኛ ክትትል ውስጥ ነው የሆስፒታሉ የመጀመሪያ ራሱን የሳተ ሰው ውስጥ አስገቡት ይሄ እግዚአብሔር ሰው አሁንም ኢሜጅ ያደርገኛል እዚህ ሆስፒታል ውስጥ ለሊትም ማሳልፈው ነገር ብዬ አይኑሬ አንተ ጋር ተቀመጠ ልጄን እሱ ያየው ሰዓት ይባንናል ስላቸው በጣም የነገርኳቸው በሙሉ ልጅሽ ላይ እንዴት ይሄን ታስቢያለሽ ጎን ለጎን ነው እንጂ ይሄ ነገር የሚሄደው በዚህ በግሉኮስና በእንደዚህ አይነት ሪስክ ያለ ሰው እንዴት ታረጋለሽ ሲሉኝ ልጄን ይዤ አይደለም ለእናንተ የሆስፒታሎቹን እንደዚህ ብዙ ነገር የለፉለት ሰላም ይላቸዋል በዛው ሰዓት ተመረ የሆስፒታሉና የአምቡላንሱ ነርሶች የት ነው የምንወስደው በሚለው ሌላ ግርግር ሰዓት እንዳይፈጅ እኔ በትክክል ቸርች ወስደዋል ከቸርች በኋላ ሲሉኝ ሆስፒታል አያስፈልገውም ከቸርች በኋላ ቤት ብሎ ሄዷል ይሄ አይነት ሄዶ የልጄን አይን ይልኝ ይሄ እጅ ሄዶ የልጄን እጅ ያዝልኝ ነው ያልኩት ልጄን አሁን ወደ ቤት ይዤው ልሂድ ስለ በጣም ዘና ብለ ደስ ያለሽ ቦታ ወሰጂው ነው ያልኩት አንተ እኮ ገና የዚህ የፎቁን እኮ ፓርኪንግ እንኳን ወደዚህ አላለፍከም እነሱ ይጮሃሉ ለካስ እሱ ነቅቶ አይኑን መጠራረግ ጀምሮ ነው ጠጋብዬ ሳየው አይኑ እንዲጠራርጎ ማሚ ነይ ሳሚኝ አለጁን ለመጀመሪያ ጊዜ ተናገረ ማልበል ስምሽ ሰናይት ማን ምህረት ልጅሽ እንዴት ሆኖ ነበር ሮብለት 12 ተኩል አካባቢ ቁጭ ብሎ ቴሌቪዥን እያየ ነው በዚህ ጁ ሪሞት ይዟል ቴሌቪዥን እያየ ነው
እሱ ቀልድ ያውቃል በቃ ልዩ ልጅ ነው ጭንቅላቱ እና የሚቀልድ መስሎኛል ሚል ድምጽ ሲሰማ ቤቢዬ ምን ሆንክ አውቀ ነው አይደል ስለው ዞር ብዬ ሳየው ሪሞቱን በአንድ እጁ እሱ ወደ ኋላ ወድቆ አንድ እግሩ ወደ ላይ ሆኗል ከዛ እንደዚህ ሳረገው ምንም እንደዚህ ሳረገው ምንም ሌላ አንድ ልጅ አለችኝ እሱ ታናሽና እሷም እንደዚህ ቀልድ ስላላቸው ቀልድ መስሏት እሷ ትስቃለች እኔ ስልክ እንኳን መደወል አቃተኝ ለአባትየው ማለት ነው ደውዬ ላውዳርኪው መሬት ጥዬ የተጸለይበት ዘይት ነው የምፈልገው እና ላውዶ ነው በቃ በጣም ልጄ ሞተ ቶሎ ድረስ ይያልኩኝ ዘይት እና ውሃ ላይ ያደርጋለሁ እሱ በፍጥነት ነው የመጣው ከዛ በቃ መኪና መጣ ቀጥታ እነሱ ሁለቱም የተወለዱት ብራስ ስለሆነ ምንም አይነት በሽታ ቢያማቸው እዛ ነው መወስዳቸው ብራስ እሺ እዛ ሆስፒታል እሺ 12 ተኩል ነው ከዛ ሄድን እዛ ስንሄድ እነሱ ስለሚያውቁት አክቲቭነቱ በጣም ነው ገረማቸው እነሱ ራሳቸው ግራ ገባቸው አዩት እንዲ ቢያረጉት እንዲ ምንም ነገር ጸጥ ብሏል ጭራሽ የሆነ እነሱ ጋር ሲደርስ ጭራሽ ባሰ በቃ ከዛ እነሱ ኦክሲጅን ወዲያው አደረጉ ወዲያው ግሉኮስ ሰጡት ወዲያው አስተኙት ድንገተኛ ክፍል ማለት ነው እሺ ድንገተኛ ክፍል አስተኙት እኔ ራሴ በቃ እንደዚህ ነው ወን ያልኩት ሰው ማለት ነው እነሱ ስለሚያውቁኝም ከስተመርስ ስለሆንሽ አሁንኛ ይሄንን ምንም ማድረግ አንችልም ክላስ ያዛሉኝ እሺ አልኩና ያልታወቀ ነገር በቃ ክላስ በዛ ፍጥነት ይዘው ሜድ ስላቃቸው በስትሬቸር ይዘው ሄዱ በዛች ፍጥነት ስትሬቸሩ ላይ እንኳን መቀመጥ አልቻለም በቃ እግሩ እዚህ ጋር ጭንቅላቱ እዚህ ጋር ሁሉ ነገሩ ራሱ መሰብሰብ አልቻለም ክላስ አስያዙት ለሊት ሙሉ ቆሜ ነው ያደርኩት እነሱ ስለሚያውቁት አስመረጡኝ ካዲስኮ ይሻላል የት ይሻላል ሲሉኝ አብረውኝ ያሉ ሰዎች በቃ ወደ አዲስ ህይወት ተባለና ትራንስፈር ተደረገ እዛ ሪከቨሪ ያስቀመጡትና ማን ነው ይሄ ድንገተኛ ክፍል ያስቀመጡትና እነሱ ምርመራ ቀጠሉ ሰዓቱ እየሄደ ነው እዛ ሲያደርግን መግባት ያለበት የከፍተኛ ክትትል ውስጥ ብለው የሆስፒታሉ የመጀመሪያ ራሱን የሳተ ሰው ውስጥ አስገቡት እሺ አስገቡት ከኛ ውጭ አሳደሩት የዛ ሰዓት እዛ ሳድር ቀጥሳ አይምሮዬ እዚህ ጋር ነው የመጣው እሺ እኔ አንተን ቴሌቪዥን እመለከታለሁ እሺ ለሊት ነው እዛ በአብዛኛው ሰዎችን እዚህ ነፃ ስታወጣ አንተ ለሊት ተነስተሽ ውሃ ስትጠጪ አየውሽ ስትጨነቂ አየውሽ እያልክ ያሳለፉትን በለሊት ላይ ያሳለፉትን ቤታቸው እዚህ ጋር ኢሜጅ አድርገ ስትነግራቸው ሰምቻለሁ በቴሌቪዥን ማለት ነው ይሄ እግዚአብሔር ሰው አሁንም ኢሜጅ ያደርገኛል እዚህ ሆስፒታል ውስጥ ለሊትም ማሳልፈው ነገር ብዬ አይምሮዬ አንተ ጋር ተቀመጠ አሁን እነሱ እዛ ሲያሳልፉት 30,000 ብር ነው ለአንድ ቀን አሉኝ ለአንድ ቀን 30,000 ብር እሱ 30,000 አይደለም ለኔ አሁን 30,000 ብር ከፍዬ አስገባሁት አልጋ ሰጡት እንዳልኩክ ለሊት ሆነ በጣም ብዙ ሰው ተደናግጧል ሁሉም የሚጠብቀው ምንድነው አለ ጣዋት ሲናጋ እነሱ ምንም አይነት ለውጥ የለም እንደውም ተጨማሪ መሳሪያ የሚባለው አድክሞት ነው እኔ የደረስኩት ያየሁትና መውጣት ፈልጋለሁ አልኳቸው ጣዋት እንዴ ምን አገኘሽ ሲሉኝ አይ መውጣት ፈልጋለሁ አልኳቸው እኔ እዚህ ነው ለቤም ያንተ ምስል ነው የሚታየኝ እጅህን ብትናካ ወይ ብታየው በትክክል ልጄ እንደሚባንን እርግጠኛ ነበርኩኝ እኔ ማለት ነው በትክክል አሁን እኔ ይገርም ነው እርግጠኛ ነበርኩኝና ለሊት ላይ አብረውኝ ለተቸገሩት የቅርብ ሰዎች እየደወልኩ ቤቢን ጧት አወጣለሁ ሆስፒታሉ ልጁ የሚንቀሳቀሰው በኦክሲጅንና በዚህ በምግቡ በኦክሲጅንና በግሉኮስ ስለሆነ ኖርማል መኪና ማውጣት አትችልም በአምቡላንስ ብቻ ነው ልጁ የሚንቀሳቀሰው አደገኛ ስለሆነ በአምቡላንስ ብቻ ነው መንቀሳቀስ ያለበት ብቻ ነው የሚገርም ነው በጣም ኮማ ነው በቃ ምንም መንቀሳቀስ አልችልም የመጀመሪያ ልጄ ነው እኔ ለሱ ልዩ ነገር ነው ያለኝ እድልም በቃ ሁሉ ነገር የሞላለት ነው እግዚአብሔር ሰው ላንተ ይታያል የሱ ነገር ትክክል ነው ይሄ የምናገረውና በዚህ መሃል እየደወልኩ አሳወኩኝ ምክንያቱም ልጄን አወጣለሁ እማወጣውም አያት ሄጄ በመንፈስ ቅዱስ ቤት በሚባለው ቸርች ውስጥ በትክክል መድረክ ላይ ቢሆንም
ምንም አይነት አገልግሎት ያገለገለ ቢሆንም እግሩ ላይ ወድቄ ይመጣልኛል ጎትቼ ልጄን እሱ ያየው ሰዓት ይባንናል ስላቸው በጣም የነገርኳቸው በሙሉ ልጅሽ ላይ እንዴት ይሄን ታስቢያለሽ ጎን ለጎን ነው እንጂ ይሄ ነገር የሚሄደው በዚህ በግሉኮስና እንደዚህ አይነት ሪስክ ያለ ሰው እንዴት ታረጋለሽ ሲሉኝ ልጄን ይዤ አይደለም ለእናንተ የሆስፒታሎቹን እንደዚህ ብዙ ነገር የለፉለትን ሰላም ይላቸዋል በዛው ሰዓት ተመልሷል ዋው በቃ በዛው ሰዓት እምነቷን ብቻ እንደዚህ ነው ተፈውሶ እዚህ ከተፈወሰ በኋላ ሲመጣ ሰላም ብሏቸው ይሄዳል እንደዚህ ነው አረ በደም ለእግዚአብሔር ክብር እምነቷን ብቻ ተመልከቱ እንደዚህ ነው ልቤ በጣም ሙሉ ነው እንዳልኩክ እኔ እምሰማው የእግዚአብሔርን ቃል ነው ቀጥታ መጣሁኝ እነሱ እምቢያሉ ኮኔክሽኑን መፈረም አለብን ሪስክ ነው ይሄ ልጅ በአምቡላንስ ስለሚሄድ ቀጥታ ልንሰጥሽ አንችልም ስለዚህ አምቡላንስ የኛን ከተጠቀምሽ ቢሞት በኋላ መፈረም አለብሽ ያሉሽ ኮኔክት የምታረጊው ከሆስፒታል ጋር ነው እንጂ ይሄ ልጅ አየር ላይ መሆን ስለማይችል ሰው ጋር ይዘሽ መሄድ የለብሽ ሆስፒታል ነው ታዲያ ይሄ ሰማይ ሆስፒታል አይደል እንዴ ትክክል ማውጣት አትችይም አሉ እነሱ እሺ አትችይም ሲሉኝ እኔ አምጡት ዶክመንቱን አስተካክሉልኝ እኔ 30 ሺህ ብር ነው እዛ ይከፈልኩት እናንተ አውጣን የምትሉትን ነገር እንትንበሉና ያለውን በቃ ነገር ከናንተ ጋር ብቻ ጨርሱልኝ እኔ በራሴ በግል አምቡላንስ ልጄን ይወጣለው አልኳቸው ጠብታ አምቡላንስ አለ የግል ማለት ነው ኢትዮጵያ ውስጥ እሺ ደወልኩኝ አስጠራሁኝ አሁን አምቡላንሱ መጣ አምቡላንሱ ሲመጣ የሆስፒታሉና የአምቡላንሱ ነርሶች የት ነው የምንወስደው በሚለው ሌላ ግርግር ሰዓት እንዳይፈጅ እኔ በትክክል ቸርች ወስደዋለሁ ከቸርች በኋላ ሲሉኝ ሆስፒታል አያስፈልገውም ልጄ ከቸርች በኋላ ቤቱ ነው የሚሄደው አልኩ ሃሌሉያ አሜን ሃሌሉያ አሜን ሃሌሉያ ሃሌሉያ አሜን ከዛ ወደዚህ በአምቡላንሱ ክርክር ተነሳ እንዴት የት ነው ይዘሽ የምትሄጂው ካለ ሆስፒታል አይቻልም አሉ ነርሶቹ ማኪቦቹም አሉ ይዘሹ መጣሽ ነገርኳቸው ከዛ ምን ሆነ አያት ነው ወስደው ነብይ ታምራት ጋር ታምራት ሆኖ ይመጣል አልኩኝ እኔ ቀጥታ እነሱ ፈርሚ ሲሉኝ ኢየሱስ ጌታ ነው ብያት በአፌ በፊርሜን አስፈረላት ወጣው በቃ ምን ብለሽ ጻፍሽ በአፌ ኢየሱስ ጌታ ነው ያልኳት እሺ ያልሽ ይሄኛው ፈረምሽ የማያስፈልገኝ ዶክመንት ስለሆነ ትክክለኛ ፊርሜን ሳይሆን ቸክችኬ ፈርሜላት ኢየሱስ ጌታ ነው ብዬ ወጣው ለዛ የኔ ፊርማ አይሆንም አምቡላንሱ ነገርኳቸው እነሱ አምቡላንሶቹ ደግሞ የዚህ አይነት አገልግሎት ይሰጣሉ ቸርች ይወስዳሉ ልምድ አላቸው ስለዚህ ነገርኳቸው ይዘው መጡ መጣው እዚህ ጋር ደረስኩ ሳየው በጣም ቦታው ግላጭ ነው የእግዚአብሔር ሰው እዚህ ጋር ይወጣል ብዬ ትንሽ ውስጤ አነስ ሲል እሱ እንዳደክሚ ያልሽውን ነገር ይዘሽ ውጪ ብሎ መጣው አጋጣሚ እዛ ጋር ያለው ነገር እዛ ጋር ራሱ በቃ መልአክ ነው እኔን መንፈስ ቅዱስ እንደ ንፋስ እዚህ አንተ ጋር ያደረሰኝ እንጂ ያለው የሰው ብዛት እዚህ ጋር ግን ማመስገን ፈልገው የዚህ ቤት አገልጋዮች በትክክል የእግዚአብሔር ቤት አገልጋይ ናቸው አጨፍጭቡ በትክክል ዳቆናት ሁሉ በትክክል አንደኛ ይረዳሉ ሁለተኛም እኔ መንፈሳቸው ይመለከታል ብዬ ነው ማስበው እሺ በቃ እረርተውኛል
እና መጣው ልክ ሳይክ ያሰብኩትን እኔ አይደለም ያንንም ማደርገው እኔ ለልጄ ያዋጋ ያንስበታል እግርህን ነው ያስኩት ተነሽ ስትለኝ አልነሳም ተነሽ ሲሉኝ እኔ እንደውም ኢያሪኮን አልፈልግም እኔም መፈልገው ቀጥታ መፈልገው አንተ ይሄ አይንክ ሄዶ የልጄን አይን ይይልኝ ይሄ እጅክ ሄዶ የልጄን እጅ ያዝልኝ እኔ ያልኩክ አንተም በጣም የተባረክነ እግዚአብሔር መንፈሱን ምን አይነት ሰዎች ላይ እንደሚያስቀምጥ ያውቃል praise god ያውቃል ያውቃል ብድግ ነው ያልከው አንተ ብድግ አልክ እዚህ ላይ መጎናጸፋይ ካለ ብድግ ነው ያልከው እኔ በቃ ይሄው እሺ ስትለኝ ተናገር ቃል ስለ ልጅ ሰላም ነው መጣው ጸልያለሁ አልከኝ ሰላም ነው ካልክ ሰላም እንደሆነ ውስጥ ያረፈ ወዲያው ነው አንተ እዚህ ጋር ሰከንድም አልቆየህም መጣክ እኔ የቱ ጋር ነው ያለው አስጠጉልኝ አልኳቸው እንዳልከው አንተ ቀደምክ እንደውም ካምቡላንሱ ቆመ ጠብቃል እግዚአብሔር አሁንም ቆሞላል ለዘላለም ይቆመለ አንተ ዛጋ ቆመን የጠበቀው አምቡላንሱን እኔ እንትን ያልኩ ነው ገባክ አምቡላንሱ አየኸው ቃል ተናገርክ ተነስ አንተ የዘር ማንዘር ከርስ ተነስ ጥለው ሂድ ልጁን አልክ ወዲያውኑ ስሙ ማን ነው ስትለኝ ህሩይ አልኩክ ህሩይ ተነስ አልክና ጥቁር ነገር ከላዩ ላይ ተጠቅልሎ ሲሄድ አያለው አልከኝ አሜን አልኩኝ እኔም የዛ ሰዓት ልቤ አረፈ ጻድቅና የተፈራ የሰራዊት ጌታ እግዚአብሔር ይጭጫ በጌታ በኢየሱስ ስም ይንቃ በጌታ በኢየሱስ ስምና ስልጣን አይምሮ ለቃችሁ አሜን ነፍሱ ለቃችሁ አሜን ጤናውን ለቃችሁ ይዱ አሜን እርግማን የዘረማንዘር ከርስ በኢየሱስ ስም ለቃችሁ አሜን ሐኪም ሊያገኘው ያልቻለ አዎ በጌታ በኢየሱስ ክርስቶስ ስምና ስልጣን ለቀሽ አሜን ታላቅ ሰማይና ምድር በፈጠረ ታላቅና ገናና በሆነ ጌታ በኢየሱስ ስም ተፈውሰሽ አሜን በኢየሱስ አሜን ማኖስ Heroi. Amen. ፈጽሞ ይፈወስ አሜን ግባን በኢየሱስ ስም ተሱ ይለቀ አሜን በሽታን አንስቻለሁ አሜን ክርስቶስ ስም ነፃ ይውጣ አሜን ፍጹም ተፈውሰቀ አሜን አሜን ጨለማ ነገር ከሱ ሲገፈፍ አሜን እግዚአብሔር ይመስገን አሜን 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 ልቤ አረፈ ከዛ ጥቁር ነገር ተጠቅሎ አሁን ሄደ ስትል እኔም አሜን አልኩኝ እንደዛ ስላልክ እንደተፈወሰ እኔ 100% እርግጠኛ ነኝ ለምን በሪስክ በሰዎች አስተሳሰብ በሪስክ ነው የመጣሁት እዚህ ጋር ግን ማተብ እንዳለ እርግጠኛ ነበርኩ እኔ በጣም እርግጠኛ ነበርኩኝ አሁን ልጄን ትቼ አንተን ነው ተከተልኩት ምክንያቱም ተባረክ ለማመስገን አመስግኝ ወዲያው ለምን ከዚህ ስትሄድ ገና እንደሚሆን ስላመንኩኝ አንተ በረንዳው እንትን ፎቁን ወደ ላይ ስትወጣ ተባረክ አመሰግናለሁ ልጄናውን ወደ ቤት ይዤው ሊስለ በጣም ዘና ብለ ደስ ያለሽ ቦታው ሰጁን ያልከኝ አንተ ደስ ያለሽ ቦታው ሰጁን ያልከኝ ሃሌሉያ ክብር ለእግዚአብሔር እሺ አንተን አናግሬ አንተኮ ገና የዚህ የፎቁን እኮ ፓርኪንግ እንኳን ወደዚህ አላለፍከም እነሱ ይጮሃሉ ለካስ እሱ ናቅቶ አይኑን መጠራረግ ጀምሮ ነው አረ ልልታ የሞተ ነው የተነሳው ያለቀ ነገር ነው የተቀጠለው እኮ ወይ ጉድ አየጌቶች ጌታ ሪስክ ፈርማ ነው የልጇ ህይወት ላይ ፈርማ ነው ያመጣችሁ ግን ሃሌሉያ ሲመለስ እናንተ ሰላም ብሏችሁ ይሄዳል ብላ ኦክሲጅን የተተከለለት ግሉኮዝ የተተከለለት አረ ለእግዚአብሔር ክብር ይሁን ሃሌሉያ
ሃረረረረረረረረረ ማነው ስምህ ሂሩ ያባተ ስምስ በሻ ሃሌሉያ እሺ ይሄ ለኔ ልጅ ራሱ በሁለትና በሶስት ቀን ድምጹም ሁሉም ቃሉም ናፍቆይ ነበር እሱ ከሌለ ለኔ አሁን አንተ እነሱ ይጮሃሉ ሲጮሁ ጠጋብዬ ሳይው አይን እንዲጠራ አርጎ ማሚ ነይ ሳሚኝ አለጁን ለመጀመሪያ ጊዜ ተናገረ ለመጀመሪያ ጊዜ አዎ ድምጽ አሰማ እዚሁ እንደ ተጸለየለት በእኔ በማይክሮ ሰከንድ በቃ እስቲ ለእግዚአብሔር ክብር እስቲ ቆይ አስተጋሪ ነርሶቹ ምን አሉ አለቀሱ የጤና ባለሙያዎች ቁጭ ብለው ወንድም ሴቱም አሉ እሱን እንትን ሳፖርት ያደርጉት የመጡት ደም ማነው እንባ አውጥተው አለቀሱ ሃሌሉያ ምን ለአንተም ክብር ሰጥተዋል ሌላ ጊዜኛ አምቡላንስ ይዘን ስንሄድ 12 ሰዓት ላይ ፕሮግራም የሰራው ጌታ ነው አይደል ጌታ ነው ክብር ለማን ይገባል ሃሌሉያ አረ ለእግዚአብሔር ክብር ያልኩበት ምክንያት እግዚአብሔር መቀመጫውን ያውቃል ስላልኩ እውነት ነው ትክክል ነሽ ከፍል በብዙ አቃለው እኔ ለዛ ብዬ ነው እውነት ነው አሁን ከዛን እኔ መዝለል ጀመርኩኝ ከአምቡላንስ ውጪ በዛ ሰዓት የተሰበሰበውን ሰው እኔ አላየሁትም እኔ ልጄ ስለነቃ ያለውበትንም አላቀም ውጪ ዘለልኩኝ በቃ በዛ ሰዓት የሚያልፉ ሰዎች ተአምር ነው ሆነባቸው በቃ እግዚአብሔር ያኔ ተመሰገነው ከብራስ 22 ከ22 አያት ድረስ እግዚአብሔር በዛ ሰዓት ከብሯል ጌታ ከብሯል ተወደኛለህ በጣም ናቅፍ አርገኝ ክብደት ሁሉ ከዛ ቀን ጀምሮ ጨምሯል ማለት ነው እሺ ናሲ ከኔጋ ክብር ለእግዚአብሔር ይሁን እሺ ጠላት ግራ ይግባው ተመልከቱት ሂሩይ ተመልከቱ ትላንት ሞቶ የነበረ ማይናገር የነበረ ድምጽ ምናምን የሌለው ፍጹም ግሉኮስ ተከታክሎለት የነበረ ሐኪም ግራ የገባው ነገር የተለያየ ሆስፒታል የሚቀባበሉት ከሆስፒታል እንኳን ለመውጣት ሌላ ሆስፒታል ከአምቡላንስ ውጪ አትንቀሳቀስም የተባለ ዛሬ ግን ኢየሱስ አላዛርን ያስነሳ ጌታ የአራት ቀን ሬሳ ያስነሳ ጌታ ክብር ለማን ይሁን እስቲ አስጠግለት ለሱ ለሄር እንዴት ነህ ደህና ነኝ ተፈወስክ አዎ ኢየሱስን ተወደዋለህ አዎ እስቲ ኢየሱስ ጌታ ነው በልሲ ኢየሱስ ጌታ ነው ንገራቸው እጂ እንደዚህ ኢየሱስ ጌታ ነው በልሲ ኢየሱስ ጌታ ነው ድገም እስቲ ኢየሱስ ጌታ ነው ድገም እስቲ ኢየሱስ ጌታ ነው ፈዋሽ ነው በላቸው ፈዋሽ ነው ኢየሱስ ፈዋሽ ነው ኢየሱስ ፈዋሽ ነው እኔ ጠላት በመከራ አደባባይ ሊያቆመኝ ነበር እግዚአብሔር ግን ገለበጠው ኢየሱስ ገለበጠው ሃሌሉያ ተገለበጠ ዛሬ በደስታና በምስጋና አደባባይ ላቆመኝ ለኢየሱስ ክርስቶስ ክብሩን ጠቅሎ ይውሰድ በምስጋና አደባባይ ቆሜያለሁ ሐኪሞች ምን አሉ ወዲያው ከሰዓት ነግሬያቸዋለሁ ማመጣው ቃል ነገርካቸው አዎ እሺ በሚገርም ነው ያሉት የሚገርም ነው አሉ አዎ ከፈለጋችሁ ድምጹን አሰማችኋለሁ በስልክ አልኳቸው ብዙዎቹ ስልክ ወስደው ነበር ደውለው ያው አናገረዋል ምን አሉ ገረማቸው በጣም ነው ገረማቸው ዶክተሮቹ ሃሌሉያ ዶክተር ኢየሱስ ለወል እግዚአብሔር ይባርካችሁ አሜን ናስ እንኳን ደስ ያለ እንኳን ደስ ያለሽ ተባረኪ ተባረኩ ሂዱ ቦታችሁ ላይ ሆኑ